ከራሴ ጀምሮ እስከ ግንባር ድረስ ያለውን ነገር አግራችን ለማዳን ወጣቱ ላይ ያለውን ነገር ከቅርበት ከማየት ልክ የፌስቡክ እንትን ከመሆን ልክ አገሩን ለማዳን ሲባል ያለውን ጉልበት ተጠቅሞ አገሩን ለማዳን እንድረባረብ ልምል እንትን አለኝ። በተሻለ መጠን በገንዘብም በሌላም በሌላም ነገር እየተባበረን ብናግዛቸው ጥሩ ነው ብዬ አስባለሁ። ማንኛውም ኢትዮጵያዊ የሆነ ሰው ከመከላከያ ጎን በጉልበትም በእውቀትም በገንዘብ ድጋፍ እያደረገ ሀገራችን ወደ አሸናፊነት የምትሻገር ሁሉም የየድርሻውን መረባረብ እንዳለበት ጠብቃለሁ አምናለሁ። እኔም የራሴን ድርሻዬን ለመወጣት